እንግዶችን እዚህ ጋብዘናል። እስኪ ቅድሚያ ራሳቸውን ያስተዋውቁና በዚሁም ደግሞ ዛሬ በመላው የክርስትና እምነት ተከታዮች ዘንድ የዳግማዊ ትንሳኤ በዓል እየተከበረ ነውና የእንኳን አደረሳችሁ መልእክት ያስተላልፉ። እንኳን ለዳግማዊ ትንሳኤ በዓል በሰላም አደረሳችሁ። ላለ መጀመሪያ ድርጅት አድማሱ እባላለሁ። የጎንደርና አካባቢው ሰላምና ልማት ማህበር ሰብሳቢ ነኝ። እንኳን ለዳግማዊ ትንሳኤ በዓል አደረሰን። ከጎንደር ሰላምና ልማት ማህበር አየለ ተስፋ ምክትል ሊቀመንበር። ለሰላም ትንሳኤው ለዳግማዊ ትንሳኤው በሰላም እንኳን አደረሰን እላለሁ። የናራ አውራርዳ ተወላጅ አቶ አለም ታያቸው እባላለሁ። እንኳን ለትንሳኤ በዓል በሰላም አደረሰ እንላለሁኝ። ናራ ጭልጋ ወረዳ ናራ አውራርዳ ቀበሌ ገበሬ ጌጤ አዲሱ እባላለሁኝ። ወደ መጀመሪያ ጥያቄ ስገባ፣ እስኪ በተለይ በእናንተ እድሜ ባላችሁ እውቀት የነበራችሁ ትስስር ምን ይመስል ነበረ? በቅድሚያ አመሰግናለሁ። ዛሬ ሁላችሁም እንደምታውቁት የዳግማዊ ትንሳኤ በዓል ነው። ይህ በዓል በሁለቱም ምላሽ የሚባል ባህል ነበረው። ምላሽ በመጠራራት ነበር። እንዳለመታደል ሆኖ ግን ራሳችን በፈጠርነው ችግር፣ ሰው ሰራሽ በሆነ ችግር ምክንያት ተፈናቅለን በአዳራሽ ላይ እንድናከብር ሆነናል። እንደ አካባቢው ተወላጅ እጅጉን በጣም አዝኛለሁ። ነገሮች ሁሉ ከውይይት የማይዘሉ ነገሮች ሁሉ በመነጋገር ከመፈታት የማይዘሉትን መሳሪያ አጨባብጠውን ቤታችን አቃጥለን፣ የራሳችን ቤት ራሳችን አቃጥለን ዛሬ እጃችንን ለእርዳታና ለልመና ተጋልጠናል። ብዙዎቻችን ከአንድ ቦታ አንድ ወንዝ አንድ ምንጭ አንድ መሬት እያረስን ይኖር ነው። አንድ ትምህርት ቤት አንድ ገበታ እየበላን እየጠጣን ነው። እኔ እንግዲህ እንደ አካባቢው ነዋሪነቴ እንደ ተወላጅነቴ እማሳስበው ግን ወደፊትም የመነጋገር ባህል ዳብሮ ሁሉም ነገሮች በሰላማዊ መንገድ የሚያልቁበት መንገድ ተፈልጥሮ የስቅለትን በዓል የምናከብረው እኛ ታርቀን ነው፣ ቂም ይዘን አይደለም በሚል ሶስቱ ቀበሌዎች ባደረጉት የሀገር ሽማግሌዎች ጥረት ተሳክቶልን የእርቅ ስነ ስርዓታቸውን አካሂደዋል። አምስት ስድስት ወር ተሰደናል፣ ተዘርፈናል፣ ተቃጥለናል፣ ሙተናልም የሞተም አለ። ዘረፋውን ቃጠሎውን ተውት እንግዲህ ምንም አይባል። ይህን ቀን ይመለሳሉ ያልተባሉ ወገኖቻችን አልቀዋል። ከዚያ ግን አንድ ሳል ማላልፈው ሀሲል ከታይ ሱዳን ደንበርች ነገር ስትነሳ ሀሲል ሲነሳ ወገን ለወገን ደራሽ ቢደርስልን ለከሚለው መድረክ አንደርስም ነበር። አሁንም እንደሚባለው ጌታ እግዚእነ ኢየሱስ ክርስቶስ ይህን ነገር መጨረሻውን አብጅቶ ያልነበረውን እንደነበር አርጎ ለሰላሙ ክረምት ይስጠን። ቀያችን በሰላም አብቅቶ ይስቲ ጌታ እንደነበረ የሚያደርገውን ጌታ ይስጠህን ነው። አላበዛውም፣ ብዙ ነገር ተብሏል። ቅማንትና አማራ ያኗኗር መስተጋብር አቶ ድርጅት ሲገልጽ ከነበረው የተለየ ነገር የለም። አብዬም አሁን ያሉት ነው። መጋባት፣ መዋለድ፣ አብሮ መኖር፣ ማህበር መጠጣት፣ አብሮ ማስቀደስ፣ አብሮ መስራት፣ ደባይት፣ አረሞ፣ አጨዳው ይወሳል ግን የቅማንትና የአማራና ኗር ግን በአንድ ቤት የተወለደ ልጅና ቤተሰብ ማለት ነው። አናኗሩ እኔ እስከማውቀው ድረስ አናኗሩ በዚህ ነው የሚገለጸው። ቤተሰባዊ ብቻም አይደለም። ለምሳሌ አሁን ቅድም የገለጽናቸው የቃል ኪዳን ዝምድና ብቻ ሳይሆን አብሮ መብላት መጠጣቱና መኖሩ ስሜቱ እኔ እንጃ በምንድን ነው የሚገለጸው? ትምህርት ቤት አብረን ስንማር፣ አሁን ቅድም ባልኳችሁ የስራ መስተጋብሮች ሊለይ አይችልም፣ አይለይም። ዞሮ ዞሮ አንድ ነገር ሁላችንም ልንገነዘብ የሚገባን ነገር